የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባዘጋጀው ለአብረሆት ቤተ መጽሀፍት መጽሀፍት የማሰባሰብ መርሃ ግብር አቶ ዳዊት ድሬምስ 30 ሺህ ብር ግምት ያላቸውን መቶ መጽሀፍት አበረከቱ የሰው ልጅ ለሰውነቱ ምግብ እንደሚያስፈልገው ሁሉ ለአእምሮ ግንባታም መጽሀፍት እንደሚያስፈልገው የገለጹት አቶ ድሪምስ ኢትዮጵያውያንም አንባቢ ትውልድ ለመፍጠር በሚደረገው ጥረት ተሳታፊ ሊሆኑ እንደሚገባም ጠቁመዋል በትኩረት አእምሮ ያካከላችን መመገብ ያስፈልገናል አሁን ኢትዮጵያ እንደ ማህበረሰብ አእምሮችን መመገብ አለብን እኔ ወደ አዲስ አበባ ስመጣ መጀመሪያ ከፈለግኩት ነገር አእምሮ የሚመግብበት ምግብ ቤት ነው ምፈልገ የነበርኩ አሁን ግን እድለኛን አብረሆት መጽሀፍት ቤት በኢትዮጵያ ብቻ ሳይሆን በአፍሪካ ድንቅ ከሚባሉ አንደኛ ከሚባሉ መጽሀፍት ቤቶች በመከፈቱ ሰዎች ዘና ብሎ ረጋ ብሎ አምራቸው የሚመግቡበት ቆንጆ መጽሀፍቶች የሚያገኙበት ቦታ በመከፈቱ በጣም በጣም ደስ የሚል ነው ኢቲቪ ባደረገልኝ ጥሪ መሰረት ይህ መልእክት ማስተላለፍ በመቻ በጣም አመሰግናለሁ ወጣቶች ከአካላዊ ግንባታ ባለፈ ለአእምሯዊ ግንባታ ትኩረት መስጠት ለሀገር ሰላም አንድነት የበኩላቸውን ሊወጡ እንደሚገባም ገልጸዋል ወጣቶች ደግሞ እዛ በመግባት አእምሯቸው እንዲመግቡ ጠንካራ አእምሮ እንዲኖራቸው ሀብታም የሆነ አእምሮ እንዲኖራቸውና በሰላም በፍቅር በአንድነት ሀብታም የሆነች አገራችን ወደፊት እንድንወስዳት አደራ እላለ እንደ መነሻ ሆን እንዲሆን ትልቅ ህል ማለኝ የሚባል የዳዊት ድሪምስ መጽሀፌ ጥቂት የሆኑ መቶ የሆኑ መጽሀፍቶች በዚህ አጋጣሚ ማበርከት እፈልጋለሁ ኢትዮጵያ በጣም ሀብታም ሀገር ነው ያለን በመሬት በሁሉ ነገር እጅግ በጣም ሀብታም ሀገር ነው ያለን የጎደለን የስጋዊ የመሬት ሀብት አይደለን የጎደለን የአእምሮ ሀብት ነው አእምሯችን በደንብ አድገን በመመገብ ሰላም የሆነ ፍቅር የሆነ በረከት ያለው የበለጸገ ሀብታም የሆነ መረጃ አእምሯችን በማጥናት በመረዳት በመጠቀም ድንቅ የሆነች አገራችን እንቀይር በሰላም በፍቅር በመተባበር በአንድነት ኢትዮጵያ ብቻ ሳይሆን አፍሪካ መቀየር እንችላለን